የዘንድሮ ዓለም አቀፉ የሴቶች ቀን ማርች 8 በመላ ዓለም ተከብሮ ውሏል። ይህ በዓል በዓለም አቀፍ ደረጃ ለ111ኛ ጊዜ በኢትዮጵያ ደረጃ ደግሞ ለ46ኛ ጊዜ የተከበረ ሲሆን የትግራይ ሴቶችም ለህልውናቸውና ለነጻነታቸው በሚያደርጉት ትግል ላይ ሆነው አክብረውት ውለዋል። እንደሚታወቀው ባለፉት የ17 ዓመታት የደርግ ስርዓትን ለመጣል በተደረገው እልህ አስጨራሽ የትጥቅ ትግል ወቅት የትግራይ ህዝብ በተለይም የትግራይ ሴቶች የነበራቸው ሚና እንዲሁ በቀላሉ ተነግሮ የሚታለፍ አይደለም። የህዝብን ህልውና ለማስከበር፣ የሴቶችን የጾታ እኩልነትና ነጻነት ለማረጋገጥ የትግራይ ሴቶች በነበረው ትግል መሳሪያ ታጥቀው ጠላትን ፊት ለፊት በመግጠም ተታግለው መስዋዕትነትን በመክፈል ጠላት በመደምሰስ ታሪክ የማይረሳው ታላቅ ገድልም ፈጽመዋል። ይህ ብቻ ሳይሆን የትግራይ ሴቶች በጠላት መሀል ላይ ሆነው ለጀግኖች ታጋዮች ስንቅ በማቀበልም የድርሻቸውን ተወጥተዋል። በነበረው እልህ አስጨራሽ ትግል የተሰጣቸውን ህዝብን ከጠላት ነጻ የማውጣት ኃላፊነት ላፍታም ቢሆን ሳይዘነጉ ትግሉን ከግብ ለማድረስ የተጫወቱት ሚና ትልቅና ዓለምን ያስደመመ ነበር። ይህ ዓለምን ያስገረመና በመስዋዕትነት የታጀበ ተጋድሎና ድል የኢትዮጵያ ህዝብ ላለፉት 27 ዓመታት ራስን በራስ የማስተዳደር መብቱን በማረጋገጥ ነጻነቱን አስጠብቆ እንዲኖር የከፈሉት መስዋዕትነት ማሳያ ነው። ከዚህም አልፎ ሀገሪቱ በታሪኳ አይታው በማታውቀው መልኩ ፈጣንና ቀጣይነት ያለው ባለ ሁለት አሃዝ የኢኮኖሚ እድገት አስመዝግባለች። ከዚህ ጎን ለጎን የሴቶች ተሳትፎ በየትኛውም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ከወንዶች ጋር እኩል ተሳታፊና ተጠቃሚ የሚሆንበትን እድል የፈጠረ ዛሬም ድረስ በተለያዩ ስልጣንና የኃላፊነት ደረጃ ላሉ ሴት ሚኒስትሮችና አመራሮች እዚህ ደረጃ ላይ እንዲደርሱ የእነዚህ የህዝብ ልጆች የትግል ውጤት ትልቅ ድርሻ ነበረው። ታዲያ ይህ ስርዓት በትግሉና በመስዋዕትነቱ ለሁሉም የሀገሪቱ ህዝቦች ያጎናጸፈው የትግራይ ህዝብ እንደ ጠላት ተፈርጆ ፋሽስቶች ይህንን ህዝብ ለማጥፋት በከፈቱት የጄኖሳይድ ጦርነት በትግራይ ሴቶች ላይ ለመግለጹ አዳጋች፣ አስነዋሪና ዓለምን ጉድ ያሰኘ ድርጊት ፈጽመውባቸዋል። የትግራይ ሴቶችና እናቶች በፋሽስቱ የአብይ ቡድን፣ በአምባገነኑ ኢሳያስ ቅጥረኛ ሰራዊትና በተስፋፊው የአማራ ኃይሎች አሰቃቂ በሆነ መንገድ ተደፍረዋል። ወደ ማህፀናቸው ባዕድ ነገሮች እንዲገባ ተደርገዋል፣ ተደብድበዋል፣ ሌሎች ግፎችም ደርሶባቸዋል። ይሁንና በፋሽስቱ ቡድን፣ በአማራው ተስፋፊ ኃይልና የአምባገነኑ ኢሳያስ ሰራዊት አባላት በትግራይ ሴቶች ላይ ይህ ሁሉ ግፍ ሲፈጸምባቸው ዓለም የተፈጸመውን አስነዋሪ ተግባር በየአቅጣጫው ስታወግዘው ፋሽስቱም የተቃወመ ሆነ ተው ያለ አካል አልነበረም። ሴቶችን ወክለው ለሴቶች ነጻነት ይታገላሉ ተብለው ባለፈው ስርዓት ተስፋ ተጥሎባቸው በአመራርነት የተቀመጡ ኢትዮጵያውያኑ ሴቶች አንድም ነገር መተንፈስ አልቻሉም ብቻ ሳይሆን የፋሽስቱ አፈቅላጤና ደጋፊ ሆነው የተሰጣቸውን ኃላፊነት አሽቀንጥረው በመጣል ስልጣናቸውን ለማስቀጠል ከሰው በታች የሆነውን ተግባር ሲፈጽሙ ታይቷል። አሁን በወንድ የተደፈሩት የእኛ ወታደሮች ግን በሳንጃ ተደፍረዋል። ስለ እነሱ የሚያነሳ ሰው የለም። ከዚህ በተቃራኒው ደግሞ የሴትነትና የሰብአዊነት ክብሯን ያስቀደመችው የቀድሞ የሴቶችና ህጻናት ሚኒስትር ወይዘሮ ፊልሰን አብድላሂ በትግራይ ሴቶች ላይ የደረሰውን ነውረኛ ተግባር አንገብግቧት በቻለችው መጠን ፊት ለፊት ለመግጠምና በትግራይ ሴቶች ላይ የደረሰውን ግፍና በደል ለማጋለጥ ብዙ ጥረት አድርጋ ሳይሳካላት ሲቀር ስልጣኗን በፈቃዷ በመልቀቅ ከህሊናዋ ጋር በመታረቅ አሁንም ድረስ በዓለም አደባባይ እየታገለች ያለች ኩሩና ከከርሷ ይልቅ ለሰብአዊነቷ የቆመች ጀግና ሴት እናያለን። 16-month-long Ethiopian conflict has shown the savagery of sexual violence and barbarism that women suffer in war. ኢትዮጵያ ውስጥ ላለፉት 16 ወራት በተካሄደው አስከፊ ጦርነት የትግራይ ሴቶች ዘግናኝ በሆነ ግፍ እየተሰቃዩ ነው። በጾታዊ አመፅና በሌሎች ግፎች ሴቶች እየተሰቃዩ ይገኛሉ። እነዚህ በስልጣን ላይ ያሉ የፋሽስቱ አሸርጋጆችና በትግራይ ሴቶች ላይ የተፈጸመውን ግፍ ሰምተው እንዳልሰሙ በመሆንና ግፉን እንዲፈጸም የድርሻቸውን ሚና ሲወጡ የነበሩ ሴት አመራሮች የትግራይ ሴቶች በአረመኔዎች፣ የፋሽስቱና ግብረ አበሮቹ የሰራዊት አባላት ጥቃት ሲፈጸምባቸው ሲስቁና ሲሳለቁ የነበሩት አሁን ላይ ደርሰው የሴቶች ቀን ብለው ስሙን ጠርተው ለማክበር ሲሞክሩ ምን ያህል የወረዱና ክብረ ቢሶች መሆናቸው ማሳያ ነው። ይህ ብቻም አይደለም። የሴቶችን ክብር ያራከሱ የሰራዊት ስም ብቻ እንጂ ተግባሩን የማያውቁ አራዊቶቹ የፋሽስቱ ሴት የሰራዊት አባላት ጋር ሆነው የትግራይ ሴቶች እንዲጨፈጨፉና በሴትነታቸው እንዲደፈሩ ሲተባበሩ ለነበሩ ሴት የሰራዊት አባላትን የእውቅና ሽልማት በመስጠት በዓሉን ማክበራቸው የዓለም አቀፉ የሴቶች ቀን ትርጉም የቀየረና በዓሉን ያራከሰ ተግባር ሆኗል። በእናንተ ድርብ መስዋዕትነት አገር ትቀጥላለችና የሚገባችሁን ክብር መስጠት የሁላችንም የወንዶችም የሴቶችም
ግዴታ ነው። ባንጻሩ የትግራይ ሴቶች ባለፈው አመት በወራሪዎች የተፈጸመባቸውን ግፍና በደል ሳይንበረክካቸው እልህ ይዟቸው በከፍተኛ ወኔ ጠላቶቻቸውን ለማጥፋትና ዳር ድንበራቸውን ለማስጠበቅ ህልውናችንና ደህንነታችን በፈርጣማው ክንዳችን በሚል መሪ ቃል በአውደ ግንባሩ ጠላትን በማፋለም በዓሉን አክብረውት ውለዋል። ዋዕረሳት ትግራይ ክብለን ዝደሊ ቅድሚ ሕዘዲታትና ውን 17 ዓመት ተቐሊሰን ኣይተሰኮነ እኔ ምላቸው ከዚህ በፊት እናቶቻችን 17 ዓመት ሙሉ ታግለው አልተንበረከኩም። ለጠላቶቻችን ግንባሩ እንጂ ጀርባውን የሚሰጥ ትግራዊ የለንም። የትግራይ ሴቶች ከቀደምት ጀግኖች እናቶቻቸው ጀግንነትን በመውረስ መሬታቸውንና ክብራቸውን ለደፈረ ጠላት ዋጋን በመስጠት ትልቅ ድልና ጀብድም እየተጎናጸፉ ይገኛል። ዘና ሐዙ አራታት የአሁኑ እንስት ታጋዮች በጣም ጀግኖች ናቸው። የእናቶቻቸውን ታሪክ ታጥቀው ተነስተዋል። በበለጠ ነው እየተገበሩት ያሉት። ሊቀጥሉበትም ይገባል። ይህ በእንዲህ እንዳለን በመላ ዓለም የሚገኙ የትግራይ ተወላጅ ሴቶች 46ኛው የሴቶች ቀንን ምክንያት በማድረግ የተቃውሞ ድምጻቸውን ያሰሙ ሲሆን በወራሪዎቹና በተስፋፊ ኃይሎች በትግራይ ሴቶች ላይ የተፈጸሙ ጥቃት ተሳታፊዎቹ ላይ ህጋዊ እርምጃ በመውሰድና ተጠያቂነትን በማረጋገጥ ፍትህ እንዲሰጥ ሲሉም ድምጻቸውን አሰምተዋል። አሁን ላይ አብይ አህመድን ወክለው ስልጣን ላይ ያሉ ሴቶች ከዚህ ቀደም በትግራይ ህዝብ ትግል ተጠቃሚዎች ሆነው የመጡ ናቸው። አሁን ላይ ግን የስርዓቱ ተካፋይ በመሆን የትግራይ ህዝብን እየጨፈጨፉ ከሚገኙ አካላት ጋር ተባባሪ ሆነዋል። ሴት እህቶቻችንም እንዲደፈሩ ተደርገዋል። ስለዚህ ዛሬ እያከበር ነው ያለው ቀን የትግል ቀን ነች። ሴቶች በትግላች መብታቸውን ያስከበሩባት ቀን ስለሆነች አሁንም የአብይ አህመድ ስርዓት ታግለን መብታችንን እናረጋግጣለን። ይህ ብቻም አይደለም። ግንባር ድረስ በመዝመት ከጠላት ጋር አንገት ለአንገት ተናንቀው ፊት ለፊት ጠላትን በመግጠም ታሪክ እየሰሩ ካሉት ጀግኖች ሴት ታጋዮች በማይተናነስ መልኩ በውጭ የሚገኙ የትግራይ ተወላጅ ሴቶች በተለያዩ መድረኮች በመገኘት ድምጻቸውን ለዓለም እያሰሙ ይገኛል። ከነዚህም እንስቶች አንዷ ሳራ ካሳይ ሳሙኤል በእስራኤል ፓርላማ በመገኘት የፋሽስቱ ተላላኪ የሆነው ረታ ዓለሙ ይዘውት የገባውን የሐሰት ሪፖርት በመቃወም ፊት ለፊት በመግጠም እውነታውን ለእስራኤል ባለስልጣናት በማስረዳት የትግራይ ሴቶች በሀገራቸውና በክብራቸው የመጣን ጠላት ፊት ለፊት ለመግጠምና ወደኋላ የሚመልሳቸው ቸው እንደሌለም አስመስክራለች። ቻላሉ ለፎቻ እጣፍ እካን ዘሎማንየን አንይ ገምሎ ሰመህ ተልዘ ሻነሺም አለ ያቪሩ ያቪሩ ተሲዮ ለትግራይ የትግራይ ሴቶች ክብራቸውንና መሬታቸውን ያራከሰውን ጠላት እስከወዲያኛው በማጥፋት ከማንኛውም አደጋ ነጻ የሆነች ትግራይን ገሃድ ለማድረግ ታላቅ ታሪክን በመስራት ላይ ይገኛሉ። በተቃራኒው የሴቶችን ክብር ከቆብ ሳይቆጥሩ ለስልጣናቸው ሲሉ እውነታን የካዱ የፋሽስቱ ተላላኪ ሴት አመራሮች በፈጸሙት ክህደት ስማቸው በጥቁር መዝገብ ላይ ተጽፎ ይቀመጣል። በህግም ለፈጸሙት ወንጀል ይጠየቃሉ።